ቱዴይ ለለቱ የተሰሙ መረጃዎችን ወደ እናንተ ለማቀበል ብቅ ብያለሁ። እስከ ፍጻሜው እንደሁል ጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁ። የተከበራችሁ ተመልካቾች በእለቱ ወደ እናንተ ከማደርሳቸው መረጃዎች መካከልም የእለቱ ሰበር መረጃ ሮኬት በዛሬው እለትም ወደ ባህር ዳር ከተማ ህወሓት መተኮሷን ለማወቅ ችለናል። በዝርዝር የወጡ ነገሮች የሉም እስካሁን ድረስ። ነገር ግን ሮኬቶቹ በጠዋቱ 12 ሰዓት ከ20 ወደ ባህር ዳር እንደተተኮሱ ነው የተሰማው። እስካሁን ድረስ ጉዳት ስለመድረስ አለመድረሱ የታወቀ ነገር የለም። ከጸለምት የተነሳው ሮኬት ባህር ዳር ላይ እንደወደቀ ግን አያሌው መንበር ገልጿል። ከዚህ በተጨማሪም የአይን ማኞች ተናገሩ እንደተባለው ይሄ የዛሬው ሮኬትም ጸለምት ላይ ሲነሳ እሳቱንና ድምጹን መስማታቸው ነው የገለጹት። ክርስቲያን ታደለ ጸጋዬም ከአብን በዚሁ ጉዳይ ላይ አጠር ያለ ነገርን ጽፏል። ይገርማል፣ ዛሬም ሮኬት የደም ሙሽራዋ ባህር ዳር ግድ የለም ሳቃችንን ማንንም አይቀማንም በሚል ነው ባጭሩ ጉዳዩን የተቀሰው። እስካሁን ባለ መረጃ ድረስ የ72 ሰዓት ግዜ ሰተናቸዋል ብለው ነበር ጠቅላይ ሚኒስትር ዶክተር አብይ አህመድ እጃቸውን በሰላም እንዲሰጡ። ሰዎቹ ከሞትን አይቀር እንደዚህ አርገን ነው መንሞተው ይያሉ ነው የሚገኙት። ሌላ ሮኬት በዛሬው ዕለት ማለዳ ተተኩሷል በባህር ዳር። የተከበራችሁ ተመልካቾች ይህ ቀዳሚው መረጃ ነው። ወደ ሌሎቹ ዘገባዎች ሻገራለሁ። የመቀሌው ከበባ ታሪክ ራሱን ሊደግም ከአድዋ ድል አስቀድሞ ጣሊያን መቀሌ ላይ የሚተማመንበት ከፍተኛ ምሽግ ገንብቶ አርበኞችን አለቀት ፈትኗቸው ነበር። በዚህ ጊዜ የጦር ጥበብ ቀያሿ ጣይቱ ራሳቸው ከሚመሩት ሰራዊት 900 ጎበዝ መርጠው ጣሊያን ውሃ የሚያገኝበትን ምንጭ አስከበቡ። ከሁለት ሳምንት በኋላ ጣሊያን ከተወሸቀበት ምሽግ ውሃ ውሃ እያለ ወጣ። አስከትሎም ጣሊያንን በመንዳት ለፍጻሜው ድል ጉዞ ወደ አድዋ ሆነ። በተመሳሳይ በአሁኑ ሰዓት መቀሌ በአራቱም አቅጣጫ ዳግም በከበባ ቀለበት ውስጥ ገብታለች። ጁንታው ሊጠቀምባቸው ይችል የነበረው ከባድ ተተኳሾች በአብዛኛው ወደ አመድነት ተቀይረዋል። ተጨማሪ የሎጂስቲክስ አቅርቦት አይታሰብም። ከዚሁ መሳ ለመሳ ለመቀሌ ወገናችን በአማርኛና በትግርኛ በቀጣዮቹ ቀናት መውሰድ የሚገባቸውን ቅድመ ጥንቃቄዎች የያዙ በራሪ ወረቀቶች በሄሊኮፕተር ተበትነዋል። እብሪተኞቹ ጉርቧቸውን ታንቀዋል። ይሁንና ካንተ ቀድመን እንሞትልሃለን በማለት በስሙ ሲነግዱበት ለነበረው የትግራይ ህዝብ እንኳ ደንታ እንደሌላቸው በማሳየት መቀሌን በምታክል ታላቅ ከተማ ህዝብ መሃል ተሸጉጧል። በምንም ተአምር የኦሊጋርኪ አሪስቶክራሲው ስርወ መንግሥት አባላት በቁጥጥር ስር ውለው የሕግ የበላይነትን የማስከበር ዘመቻው ሳይጠናቀቅ ወታደራዊ ኦፕሬሽኑ ተግ ሊል እንደማይችል ገና ከመነሻው አንስቶ ለሁሉም አካላት ግልጽ ነው። የሚተማመኑበት ከሃዲው ቴዎድሮስ አድሃኖም ከተቻለ የኮቪድ ስርጭትን ለመግታት ያስተባብር እንደሆነ እንጂ የዘርፊያ አጋሮቹን ዕድሜ መቀጠል የሚያስችል እንጥፍጣፊ አቅም የለውም። በቀቢጸ ተስፋ ዓለም እንዲያዳመጣቸው ያልፈነቀሉት ድንጋይ ባይኖርም ጆሮ የሚያውሳቸው አልተገኘም። ዙሪያ ገባው እንጦሮጦስ ሆኖም ሳለ እኔ ከሞትኩ ሰርዶ አይብቀል በማለት ለ27 ዓመታት በውሃ ጥም ሲቀጧትና ለግል ምቾታቸው በሺዎች የሚቆጠሩ ዜጎችን በእግረ ሙቅ የቀፈደዱበትን የመቀሌን ሕዝብ ምሽግ አድርገዋል። የቱንም ያህል ጀግንነት ቢታጣ ለሰራዊት እንቅስቃሴ አስቸጋሪ የሆኑ ተራሮች ላይ ሊቋቋሙት ያልቻሉትን ሕግ አስከባሪ ኃይል ከተማ ውስጥ ጀግነው ከፊቱ መቆም እንደማይችሉ ጠፍቷቸው አይደለም። ዘመቻው ያለ ጥርጥር የትኛውም መስዋዕትነት ተከፍሎ ይጠናቀቃል። ለሚደርሰው ውድመት ግን ብቸኛ ኃላፊነት የሚወስደው በልጅ ልጆቹ ሕይወት ጭምር የሚቆምረው የነ ስብሐት ነጋ፣ አባይ ፀሐዬ፣ ስዩም መስፍን የሁለት ትውልድ ነቀርሳው አዛውንት ስብስብና ውጤታቸው የሆነው የነ ጌታቸው ረዳ መረን ልቅ መደዳ የሆነ ግብስብስ ነው። ለማንኛውም እጅ ለመስጠት ከተቀመጠው 72 ሰዓታት የጊዜ ገደብ ውስጥ የቀረው የ48 ሰዓታት ዕድሜ ወደታች እየቆጠረ ነው። ኦፕሬሽኑ ሲጀመር ለሚሊሻውና ታጣቂው አስቀድሞ የተቀመጠው የጊዜ ገደብ ሲያልፍ የሆነው ይታወቃል። ሁሉም መንገዶች ወደ መቀሌ ያመሩ ነበር። እንዳልነው ሰራዊቱ በከተማው ደጅ ላይ እንደ አራስ ነብር እየተወራጨ በተጠንቀቅ ቆሟል። በቀጣይ የሚሆነው ደግሞ ከበጣም በላይ ግልጽ ነው፣ የመጨረሻው መጨረሻ። ይህ ሁሉ ሆኖም ሳለ የናጡት ነካሾቹ በረከሰው የ48 ዓመት አሳፋሪ ጉዟቸው ላይ ሌላ ተጨማሪ ጠባሳ ለማሳረፍ መቀሌ ሕዝብ መሃል ተሸጉጠዋል። ምንም እንኳ በሚዲያዎቻቸው እስከ መጨረሻዋ ህቀታቸው ለዘመናት መለያቸው የሆነው ድንፋታቸው ቢቀጥልም
በአራቱ ማቅጣጫ ቀለበት ውስጥ መግባታቸው የአደባባይ ሚስጥር ነው። ከፍተኛውን የሀገር ክህደት ወንጀል በመፈጸም ባጎረሰጁ ነክሰው የጓዶቹን ደም የጠጡትን አራጆች የገቡበት ገብቶ ድባቅ ለመምታት ያለው ቆራጥነትና ዝግጁነት ከፊቱ ላይ ይነበባል። እንደ ፈንጃም ካኝ ከስህተታቸው ለመማር እድል እንደሌላቸው ያወቁ በውድቀት ታሪካቸውን ለመደምደም ቋፍ ላይ ናቸው። የፈጣሪ ጥበቃ ለንጹሃን የመቀሌ ነዋሪዎች፣ ሞትና ውርደት ለጁንታው፣ ድል ለኢትዮጵያ ሀገራችን በሚል መምህር ታዬ ቦጋለ ይህንን አጋርተውናል። የአብኑ ክርስቲያን ታደለ ጸጋዬ ደግሞ እንደዚህ አለ። አደራን ስለማስታወስ መንግስት በአሸባሪዋ ትህነግ ላይ የህግ ማስከበር ዘመቻ በጀመረበት ዕለት በስም ለተጠቀሱ ወሳኝ አካላት ካስተላለፍኳቸው የአደራ መልእክቶች ውስጥ በአምስተኛ ደረጃ ላይ የሚገኘው ለትግራይ ህዝብ የቀረበ አደራ ነው። ህግ የማስከበር ዘመቻው ወደ መጨረሻው ምዕራፍ መሸጋገሩን ታሳቢ በማድረግና የትግራይ ህዝብ ይህን ምዕራፍ ሁላችንም እንደ ሀገር አሸናፊ ሆነን የምንወጣበትን እድል በማስመርና በማሳመር የሚኖረውን ምትክ የለሽ ሚና ታሳቢ በማድረግ ዛሬም ያንኑ አደራዬን ማስታወስ ፈልጋለሁ። አደራ አምስት ለአገር ወዳዱ የትግራይ ህዝብ። የትግራይ ህዝብ አገር ገንቢ እንጂ በታሪኩ አገር አፍራሽ ሆኖ አያውቅም። እንዳለመታደል ሆኖ ከዚህ ጨዋና አገር ወዳድ ህዝብ ማህፀን የወጡ በአገርና በዜጎች ላይ በተለይም የትግራይ ህዝብ መንትያ ወንድም በሆነው የአማራ ህዝብ ላይ ያደረሱትን በደል እናንተም ታውቁታላችሁ። ወንጀለኞች ራሳቸው ያደረሱብንን ግፍ አይክዱትም። ከስንዴ መሃል እንክርዳድ እንደሚባለው ለኢትዮጵያ ሀገሩ ሁሉ ነገሩን ሲሰጥ ከኖረው የትግራይ ህዝብ መሃል የበቀሉ ሁባኖች እስካሁን በሀገር ላይ በተለይም አማራው ላይ ያደረሱት ግፍና መከራ አልበቃ ብሏቸው በተለያዩ የኢትዮጵያ ክፍሎች እጅግ አረመኔያዊ የዘር ፍጅት በምስለኔዎቻቸው በኩል አስፈጽመው ሁላችንንም የደም እንባ አስነብተውናል። ይህ ሁሉ የሆነው የራሳቸውን ጠባብ ፍላጎት ለማርካትና ከፈጸሙት የዘር ፍጅት ወንጀል ተጠያቂነት ለማምለጥ ግጭትን እንደ መድህን በመከተላቸው ነው። ምንም እንኳን እነዚህ እኩያን የራስህ ልጆች ቢሆኑም በስምህ እየማሉና እየተገዘቱ አንተንም እንደ መደበቂያ ዋሻ ተጠቅመው በታሪክ ፊት አንገትን የሚያስደፋ አገር የማፍረስና አማራውንም የመጨፍጨፍ ነውረኛ ድርጊት በስምህ ሲፈጽሙ ማየትህን ትተህ ከዝንተ ዓለማዊ ወንድምህና ከእናት አገርህ ጎን የመቆሚያ የመጨረሻው ወሳኝ ጊዜ አሁን መሆኑን መግለጽ እፈልጋለሁ ብሏል ክርስቲያን ታደለ ጸጋዬ። እቆማለሁ እንጂ ታጥቅ ያደግድጌ ለጀግናው ሰራዊት ለቤዛ ማረጌ ላደንቅህ ላከብርህ ላመሰግንህም እንደ ባህል ወጌ ከነፍሴ ማህደር እጄን ከደረቴ ልቤ ላይ አድርጌ ደምህን ስታፈስ ነፍስህን ስትሰዋ በዓይነ ህሊናዬ አያሃለሁና ቆርጠህ ስትጎነጭ መራራውን ጽዋ ላፍታ ደቂቅ ጊዜ ቆሜ አከብርሃለሁ አምላከ ኢትዮጵያ ያበርታህ እላለሁ። የእናት አገር ጋሻ ባለውለታዬ ታሪኬና ቅርሴ የኢትዮጵያ ሰራዊት የተሰዋህልኝ እንድትቆም ነፍሴ ክብርና ምስጋና አድናቆት ውዳሴ ይድረስህ ጀግናዬ ከዘመን ዘመናት ከሥጋ መንፈሴ። ወገኔ ጀግናዬ በጀብዱ በሙያህ የምትታወቀው ከጥንተ ጠላትህ ከባንዳ ከሃዲ የምትዋደቀው ፍልሚያህ ከሰይጣን ጋር መሆኑን እወቀው። የእውነት ዝናር ታጥቀህ የእውነት ጦር ነቅንቀህ የዘመትከው ጀግና መንገድህ ቀኝ ነው ይበሰራል ድሉ እያየን ነውና የአጋንንት ሰራዊት የሀገር ነቀርሶች እየተነቀሉ የኢትዮጵያ ሰራዊት የእሳት ላንቃው ፋኖ በታላቁ ምዕራፍ በታሪክ ስንክሳር ገድልህ ተተንትኖ ይኑር ለዘላለም ሕያው ሐውልት ሆኖ።